ይህንን ቪዲዮ የምትመለከቱ ወገኖቻችን በኢትዮጵያ ነባራዊ ሁኔታ ላይ በክፉም በደጉም ፈጥኖ በመድረስ ከፍተኛ ሀገራዊም ሆነ ማህበራዊ ችግሮችን በመካፈል ትልቅ አስተዋጽኦ ያለው የዳውሮ ህዝብ ካለው ወቅታዊ ሁኔታ አንጻር ቆላማ አካባቢ በድርቅ ተመቶ ብዙ ወንድሞቻችን፣ እህቶቻችን፣ ህፃናት አደጋ ላይ ወድቀው በሞት እያጣናቸው ነው። እባካችሁን ወገን ለወገን ደራሽ ነው እና ለዳውሮ በድርቅ ለተጎዱ ወንድሞቻችን የሚገባቸውን በማድረግ ከዚህ ቀደም ስለ ኢትዮጵያዊነት የከፈሉትን መስዋዕትነትና ዋጋ ዛሬ ማጋር በመሆን አንዳችን ለአንዳችን ነን እና የተቻለንን በማድረግ የዳውሮን ህዝብ ከጎኑ ሆነን በተቻለ መጠን ከዚህ ችግር እንዲወጡ እንድረስላቸው የሚል መልእክት ለማስተላለፍ ነው። አመሰግናለሁ። Gonna